በጣም አመሰግናለሁ አቶ ሞላ ይግዛው። እንግዲህ እርስዎ የዚህ በስዊድን ዓለም አቀፍ የጦር ወንጀለኞች ፍርድ ቤት የኢትዮጵያ መንግስት ባለስልጣናትን ለመክሰስ የተቋቋመውን ግብረ ኃይል ከመሩት ውስጥ አንዱ ነዎት። በአጠቃላይ እንደው ወደ ዝርዝሩ ከመግባቴ በፊት ይሄ ሀሳብ ባለስልጣኖችን በተለይ በምርጫ 97 ጊዜ ጉዳት የደረሰባቸውን ሰዎች ለመክሰስ ሀሳቡ እንዴት መጣ? ጥሩ፣ በጣም አመሰግናለሁ የኢሳት ጋዜጠኞች ይህን እድል ስለሰጣችሁኝ። እንግዲህ ሀሳቡ የመጣው እንደምናስታውሰው ባለፈው በኦጋዴን በኩል በተፈጸመው ወንጀል የኦጋዴን ፕሬዚዳንት የቅርብ ሰራተኛ የነበረው እና ጋዜጠኛ የነበረው አብደላሂ በወንጀል የተፈጸመውን በዚህ አካባቢ ፊልም አጠራቅሞ ይዞ በመውጣቱ በስዊድን ሀገር መጥቶ በሚዲያ እና እንዲሁም ያም ራሱ ኬዙ ወደ ጦር ፍርድ ቤት ሲተላለፍ የዚህ አይነት ፖሲቢሊቲ ለሌሎችም ኢትዮጵያ አካባቢ የተሰሩ ወንጀሎች መኖራቸውን በማወቅ በዚያ ላይ ትንሽ መመራመር እና ስራ ጀመር እና ያው እንግዲህ ሀሳቡ የተመሰረተው በዚያ አካባቢ በተፈጠረው ሁኔታ ነው። ከዚያ ግን ኢትዮጵያ ውስጥ በአሁኑ ጊዜ ወንጀል የሚፈጸመው በኦጋዴን ብቻ ሳይሆን በጠቅላላው የኢትዮጵያ ግዛቶች በሙሉ ወንጀል እየተፈጸመና ሕዝባችን እየተሰቃየ እንደሆነ ስለምናውቅ ይህንንም ኬዝ አብረን ለማጠቃለል እንደዚሁ ስራ ጀመርን ማለት ነው እና ሀሳቡ የተጀመረው በአጭሩ ይሄ ነው፣ በዚህ ነው። አሁን በአዲሱ ክስ ውስጥ ወደ 13 የሚጠጉ ከፍተኛ የመንግስት ባለስልጣናት ተከሰዋል። እነዚህ የመንግስት ባለስልጣናት በ1997 ተደርጎ በነበረው የኢትዮጵያ ምርጫ ላይ በዛን ጊዜ በተገደሉት ላይ መመሪያ ሰጥተዋል፣ ትዕዛዝ ተሰጥተዋል ተብለው የታመነባቸው ሰዎች ናቸው። አዎ፣ እንግዲህ እነዚህ ሰዎች በብዛት የደረሰን ኢንፎርሜሽን በጣም በርከት ያሉ ባለስልጣኖችና የጦር አዛዦች የፌዴራል ፖሊስ አዛዦች ናቸው። ነገር ግን ከነዚያ ውስጥ ሁሉንም ማጠራቀምና መረጃ መሰብሰብ አስቸጋሪ ስለሆነ የወሰድነው በጣም በጣም አስፈላጊና መረጃ በብዛት በተጨበጠ ሁኔታ መረጃ የተገኘባቸውን ባለስልጣኖች ነው እና የወሰድናቸው እንግዲህ እነዚህ እንትን ያሉት መረጃ በማያጠራጥር ሁኔታ መረጃ ያሰባሰብናቸው እና የሰው ምስክርና የዶኩሜንት ምስክሮች ያሰባሰብናቸውን ሰዎች ነው እና ለፍርድ እነዚህ ቢቀርቡ ጥሩ መረጃ አለን ብለን ያመንባቸው ነው እንጂ ከዚያ ባሻገር በጣም በርከት ያሉ በሊስታችን ውስጥ እንዳሉ እና በወንትድ ሊስት ያስቀመጥናቸው እንዳሉም መገንዘብ ይኖርብናል። ክሱን ያዘጋጁት ኢትዮጵያውያን ናቸው ወይስ የውጭ ሀገር ዜጎችም አሉበት? ወይ ክሱን ያዘጋጀ ነው ያው በአንደኛ ደረጃ እኔ እና ያው ሌሎች ጓደኞችም አሉ። በእውነት በዚህ ክስ ሂደት ላይ ሳልጠቅስ የማላልፈው አንድ በቅርብ አብሮን የሰራ ወንድማችን፣ ስሙን ልገልጾ አልፈልግም፣ እኔ እንዲያው በቅልጽል ስሙ ወልደኪዱ እለዋለሁ። በእውነት እሱ ባይኖር ኑሮ ይሄ ክስ በእውነት በተግባራዊ ሊሆን ባልቻለ ነበር እና የእሱ ጥረት ተጨምሮ እንዲሁም በስዊድን ሀገር የሚገኙ የአፕላይ ሁማን ራይት ቼርማን ስቴላኒየር እንደሚባሉ የህግ ኢንተርናሽናል ህግ ሰዎች ሰው እሳቸው በጣም በጥሩ ሁኔታ ይህንን ነገር በጥረት ስለአገዙን ተጨማሪ ሁለት ወይም ሶስት የኢንተርናሽናል ሎየርስ ቀጥረን በእነሱ አማካኝነት እያማከር መረጃም እየሰበሰብ በእነዚህ ነው በተቀናጀ ሁኔታ ነው የሰራ ነው። አንዳንድ ወገኖች የሚያነሱት ነገር አለ። የስዊድስ ፍርድ ቤት የኢትዮጵያ መንግስት ባለስልጣናትን በምን ሁኔታ ነው ሊከስ ማለት እንደው ፍርድ ቤቱ ራሱ ጉዳዩን ሊያዩ የሚችለው ስልጣን አለው ወይ ብለው ይጠይቃሉ። እና ይሄ ጉዳይ ስዊድን ውስጥ መቅረቡ ምናልባትም ክብደት ላይኖረው ይችላሉ ብሎ አስተያየት የሚሰጡ ሰዎች አሉ። በእና ተይታ እንዴት ነው? የስ በዚህ አይነት እኛም ብዙ ነገር አይተን እንትን ተነጋግረንበታል። ነገር ግን ይሄ ባለፈው የኦጋዴን እንትን ከተከሰተ በኋላ የስዊድን ፓርላማ ያለውን የስዊድንን ህግ አሻሽሎ
በማንኛውም ሀገር ወንጀል የተፈጸመ ወይም የተፈጸመ ወንጀል በጦርና በተለይ በጦርነት ላይ እና በሁማን ራይት ቫዮሌሽን ላይ የተፈጸመ ወንጀል በስዊድን ፍርድ ቤትም መታየት ይችላል የሚል ፓርላማው አጽድቆ አሁን ባለፈው ጁላይ አንድ ላይ ነው ከተግባራዊ የሆነው። እኛም ይህንን ህግ ከማመልከት እስካሁን ድረስ እየሰራን የቆየ ነው። ይህ ህግ እስኪጸድቅ ድረስ ነው ነበረ። አሁን ግን ኦልሬዲ ይሄ በጸደቀው በአዲሱ ህግ መሰረት በየትኛውም ሀገር የተፈጸሙ ወንጀሎች በስዊድን ፍርድ ቤት መታየት ይችላል። የጦር ፍርድ ቤቱ ኦልሬዲ ይሄ ስልጣን ስለተሰጠው ያንን በመጠቀም ነው ስዊድን ያመለከት ነው። በዛ ላይ ደግሞ መረሳት የሌለበት እዚህ ሀገር ስዊድን የሚኖሩ በዚህ በእነዚህ ሰዎች ወንጀል አፈጻጸም ጉዳት የደረሰባቸው የታሰሩ፣ ሀብታቸው የተዘረፈ፣ አካለ ስንኩላን የሆኑ ኢትዮጵያውያን ወገኖች አሉ። እነሱን አሰባስበን በምስክርነት በመስማት በእነሱ አማካኝነት ነው ልንከስ የቻልነው። ምክንያቱም የጠበቃ የምን ኮስቱን ራሱ ያው የስዊድን መንግስት ነው የሚችለው ማለት ነው። ለዚህ ነው ስዊድን እንትን ያልነው። ዛሬ ክሱን እንግዲህ ለስዊድን እንደ ፖሊስ አቅርባችኋል። ከፖሊስ ያገኛችሁት መልስ ምን ይመስላል? ከፖሊስ ያገኘነው መልስ በጣም በጣም በኢንካሬጅ ከጠበቅነው በላይ ነው ያገኘነው። ምክንያቱም ይሄ አሁን ያገኘነው ፖሊስ ብዙ ጊዜ በኢንተርናሽናል ዎር ክራይም ኢንቨስቲጌሽን ኤክስፐርት ነው። ብዙ ወንጀሎችን አይቷል። በቦስኒያ ጦርነት ጄኖሳይድ የተፈጸሙ፣ በሩዋንዳን ጦርነት ጄኖሳይድ የተፈጸሙ ኬዞችን ሁሉ የሰራ ነው። እኛን ባገኘ ጊዜ የጠየቀን ቀጥታ ያተኮረው ወደ ዶኩሜንቱ ላይ ነው። ያሰባሰብነው ዶኩሜንት እና ያጠራቀምናቸው ምስክሮች የሰማናቸው እና ያሉን መረጃዎች ሪሊ በጣም በጣም አመርቂ እና አስፈላጊ ናቸው በማለት እንዲያውም ከማንኛውም መረጃ አሰባሰብ በበለጠ ይሄ ነው። ብዙ ጊዜ የጦር እንደዚህ የጦር ወንጀል በሚከሰስ ጊዜ በጊዜው አይደለም ወንጀልክ የሚከሰሰው እንትኑ ይሄ ጀኖሳይድ ከተፈጸመ ከአምስት ዓመት ከአስር ዓመት በኋላ ነው ምርመራ የሚጀመረው በየትኛውም እንትን። ምክንያቱም በወቅቱ የዚህ አይነት እንትን ስለሚካሄድ ነው ያለን። ነገር ግን ቤዝድ የምናደርገው በሚሰሙ ምስክሮች ነው ቤዝ የሚያደርገው። ይሄን ያለው ምንድን ነው? በተለይ በአንድ ከተማ አካባቢ በአንድ ኬዝ ከአስር ያልበለጡ ወይም ከአስር ያላነሱ ምስክሮች መስከር አለባቸው እና የእኛ ግን ከዚያም በበለጠ ነው። አንደኛ የኢንኳይሪ ኮሚሽን ሪፖርት ያው 293 ሰዎች የተገደሉበት ወደ ከ300 በላይ ሰብአዊ መብት ጥሰት የታሰሩ የተጣሰበት ከ60 ሺህ በላይ ግዞት ተወስደው ኮንሰንትሬሽን ካምፕ የታሰሩበት ጥሩ መረጃ ሪፖርት ቤዝድ ያደረግነው የኢንኳይሪ ኮሚሽን ወይም የዚህ የምርመራ ኮሚሽን አጣሪ ኮሚሽን ያቀረበውን ሪፖርት ነው እና በእነሱም የእነሱ ሪፖርት በጣም ስለረዳን ይህን ባየ ጊዜ በጣም በጣም ነው የተደሰተው እና ከማንኛውም በበለጠ ኢንካሬጅ ነው ያደረገን እና በነገራችን ላይ ይሄ አሁን ኢንቨስቲጌሽኑን አውቶማቲካሊ ዛሬውኑ ጀምሯል። እንዲያው ላለማገነን ያህል በጣም መልካም ዜና እንደሆነ ነው እንግዲህ እርስዎም የገለጹት ይሄ ነገር። የስዊድን ፖሊስ አሁን ምርመራውን የሚያካሂደው ኢትዮጵያ ውስጥ ሄዶ ሰዎችን በማናገር ነው ወይስ እዛው ስዊድን ሆኖ ነው የሚያደርገው? እንደዚህ ከሆነስ ጥሪ የሚቀርብላቸው ኢትዮጵያውያን አሉ ወይስ እዛው ስዊድን ውስጥ ብቻ የሚኖሩት ናቸው በምስክርነት የሚቀርቡት? ምንድን ነው የተሰጠ ፍንጭ ነገር አለ? የኢትዮጵያ ባለስልጣኖች እንዴት ነው ፍርድ ቤት የሚቀርቡት? ተይዘው ነው መጥሪያ ይቀርብላቸዋል? ምንድን ነው ያለው ሂደት? ይታወቅ ነገር አለ? አዎ፣ ይሄ ምንድን ነው ተነጋግረንበት ነበር። መረጃውን ለማሰባሰብ እና እንትኑን ለማጣራት ኢትዮጵያ መሄድ አያስፈልጋቸውም፣ መሄድም አይችሉም። ነገር ግን አሁን በዚህ ጉዳት የደረሰባቸው እና መመስከር የሚችሉ የኢትዮጵያን ዜጎች በአሁኑ ጊዜ በዓለም ዙሪያ ተበትነው ነው ያሉት። በውጭ ሀገር ያሉ ኢትዮጵያኖችን አክሰስ በማድረግ በማግኘት እነሱን ምስክርነት በመስማት ጥሩ መረጃ መሰብሰብ ይቻላል። በእነሱ ነው ቤዝድ የምናደርገው። ይሄ መረጃዎች ከተሰባሰቡ በኋላ የመረጃ እና የዚህ ዶኩሜንት አሰባሰብ ከተጠናከረ በኋላ ለብዙ እንትን ኢንስቲትዩሽን ለምሳሌ እንደ አይሲሲ እና እንደ ሴኩሪቲ ካውንስል የመሳሰሉት በተጠናከረ ሁኔታ መቅረብ ይችላሉ። ያ ማለት ግን እነዚህን ሰዎች አውቶማቲካሊ አስሮ ለፍርድ ያቀርባቸዋል ማለት አይደለም። ነገር ግን በጣም በብዙ ሁኔታ ብዙ ነገሮችን መስራት ይችላል በእነዚህ ሰዎች ላይ እና ይሄ ነው ነገሩ። በጣም በጣም አመርቂና ሪሊ በጣም ደስ የሚል ነው። ቀደም ብለው ለአይሲሲም
ለሌሎችም እንግዲህ እንትኖች የፍርድ ቤት ተቋሞች ለማቅረብ መረጃው እንደሚጠቅም ገልጸዋል። ከዚህ አንጻር ምናልባት ነገሮቹ ተሳክተው ፍርድ ቤት ቀርቦ ጉዳዩ ክርክር ቢጀመር የአውሮፓ ህብረት አባላት ስዊድን የአውሮፓ ህብረት አባል በመሆኗም እነዚህን ሰዎች ምናልባት በመላው አውሮፓ እንዳይገቡ ወይም ከገቡም እንዲያዙ የማድረግ ነገር ሊኖር ይችላል እና ምናልባት እንዲህ አይነት ፍንጮች ሳሉ አዎ የሰማችሁት አንደኛ ስንወያዩ አሁን እኛ ክስ ያቀረብ ነው በኢንዲቪዥዋል ደረጃ ነው፣ በስቴት ደረጃ አይደለም። ይሄ መታወቅ ይኖርበታል። ጠቅላላ ያለውን መንግስት መዋቅር በሙሉ አይደለም የከሰስ ነው። ኢንዲቪዥዋልን መርጠን ይሄ ለዚህ ኬዝ ተጠያቂዎች ናቸው ያልናቸውን ነው። በሚቀጥለው ፕሮጀክታችን የምንሰራው ጠቅላላ ስቴቱ የሚከሰስበትን ነው የምናዘጋጀው። ስቴቱ በሚከሰስ ጊዜ አሁን ጠቅላላ ያለው የኢትዮጵያ ሀብት ወይም የስቴቱ ሀብት ያለው በውጭ ሀገር ሀብት ያለውን ሀብት ማሳዝ እንችላለን። እነዚህም ሰዎች በስቴት ደረጃ መከሰስ ይችላሉ፣ ወይም እነዚህ የስቴቱ ኃላፊ የሆኑ ወደ አይሲሲ የሚሄደው እነዚህ የህግ ሂደቶች ተጠራቅመው ነው የሚገቡት እና በዛን ጊዜ ጥሩ መረጃዎች ተሰባስበው ኦልሬዲ አጠናካሪ ነገር ይሆናሉ ማለት። ይህ ማለት ግን አንድ ጊዜ አንድ መረጃ ሰብስበህ ለፖሊስ አመልክተህ ወይም ለፍርድ ቤት አቅርበህ ከዚያ በኋላ ቁጭ ማለት አለብህ ማለት አይደለም። በየጊዜው መረጃዎች መሰብሰብ ይኖርባቸዋል። አሁንም ቢሆን በእነዚህ ሰዎች ላይ እንዲሁም በሌሎች ላይ የተጠናከሩ መረጃዎች መቅረብ አለባቸው። ጥሩ ውጤታማ እና እነዚህን ሰዎች እውነት ወደ ፍርድ ሊያመጣቸው የሚችለው ነገር። ሌላው አንድ እንቅፋት ምንድን ነው ወደ አይሲሲ እንዳንሄድ? በአሁኑ ሰዓት ኢትዮጵያ የአይሲሲ አባል ሀገር አይደለችም። የአይሲሲ አባል ሀገር ባለመሆኗ ዳይሬክት ወደ አይሲሲ ሂደን ማመልከት አንችልም። ነገር ግን ይህን ነገር ዶኩሜንቶችን በብዛት እያጠራቀም እንደዚህ አይነት ክሶችን እየገነባን ወደ ሴኩሪቲ ካውንስል መሄድ እንችላለን። ሴኩሪቲ ካውንስል ሲያዝ ብቻ ነው ወደ አይሲሲ የሚሄደው። ከዚያ ባሻገር ግን እንደ ሪፖርት በየጊዜው ያሉትን እንደዚህ የክስ መረጃዎችን እያጠራቀምን ለአይሲሲ እንደ ሪፖርት እናቀርባለን። ይህም ራሱ እንደ ሪፖርት ይገባል ማለት ነው። እና ይሄ ነው እንግዲህ ፖለቲካው እዚህ ላይ ምናልባት የራሱ ሚና ሊጫወት ይችል ይሆናል ብዬ ገምታለሁ በግሌም። ሌሎች ሰዎችም እንዲህ አይነት አስተያየት ይሰጣሉ። እና ስዊድን ከኢትዮጵያ ጋር ያላት የዲፕሎማቲክ ግንኙነት ምናልባት በዚህ የተነሳ ሊበላሽ ስለሚችል የስዊድን ፖሊስ ጉዳዩን ችላ ሊለው ይችላል የሚሉ ስጋቶች አሉ። ከዚህ አንጻርስ እንዴት ያዩታል? ኖ ኖ ኖ ኖ ኖ እኛ በስዊድን ሀገር የስዊድን መንግስት ቤዝድ ኦን በእኛ ላይ የተመሰረተ ነው፣ በእኛ በህዝቦቹ በዜጎቹ ላይ እኛ ራሱ የስዊድን ቀረጥ ከፋይ ዜጎች የምንፈልገውን ነገር ማድረግ ወይም መንግስታችን እንደፈለገው መስራት መቻል ይኖርበታል እንጂ አንድን ወንጀለኛ እንዲያመልጥ ለማድረግ የፖለቲካውን እንትን አቅጣጫ የሚቀይስበት ምንም መንገድ የለም። የዲሞክራሲ ባህል የዳበረ ሀገር እንደዚህ አይነት ነገር ይሰራ ብዬ አላምንም። ይህማ ቢሆን ኑሮ ባለፈው ለጦር ፍርድ ቤት የገባም እኮ አለ። አሁን ስቲል በሶማሌ አካባቢ ያሉ እንትኖች ኦልሬዲ ተቃርቧል። እነዚህን ሰዎች ወደ በኢንተርፖል ለማሳዝ የሚደረገው ዝግጅት ኦልሬዲ እየተጠናከረ ነው ያለው እና ከአሁን በፊትም የዲፕሎማቲክ ማቋረጥም ነበረ ኢትዮጵያና ስዊድን። ይሄ ቢደረግ ኢትዮጵያ ነች የምትጎዳው ወይም የወያኔ መንግስት እዚያ ያለው ነው የሚጎዳው እንጂ የስዊድን መንግስት አይጎዳም። እነዚህ ሁልጊዜ የሚያዩት የህዝባቸውን ደህንነት እንጂ ያለው መንግስት ያኮርፋል ወይም ይቆጣል ብለው የሚያደርጉት ነገር አለ ብዬ አላስብም። ለዚህ ነው ቀደም ብለው የተናገሩት ነገር አለ። በሶማሌ ጉዳይም እንግዲህ እጃቸው ያለበት በኢንተርፖል ብለዋል። ይሄ ክሱ የሶማሌ በኡጋዴን የተፈጸመውንም ነገር ያካትታል ማለት ነው? ይሄኛው ራሱን የቻለ የአዲስ አበባ ኬዝ ብቻ ነው አሁን የያዝነው። በነገራችን ላይ ይህን ስንጀምር የጋምቤላ የተደረገውን 450 ሰዎች የተደረገውን ማሳክር እና በተለይ በዚህ በአማራው መጨፍጨፍ 2.4 ሚሊዮን የአማራ የት እንደደረሰ ያላወቀ ራሱ ፓርላማ የተወያየበት ኬዝ አለ እና እነዚህን ኬዞች ሶስቱን ይዘን ነው እንደ ፕሮጀክት ቀርበን የነበረው እና እንደ ፕራዮሪቲ ወሰድ ነው መጀመሪያ እንስራ ብለን የዚህ አዲስ አበባን ኬዝ ነው እና ይሄ አዲስ አበባን አካባቢ ብቻ በምርጫ 90 ማለት 2005 ፈረንጆች በምርጫ 97 የተካሄደውን ጭፍጨፋ አስመልክተን ብቻ ነው ክሱን ያቀረብ ነው። እንደዚያማ ቢሆን ኑሮ በጠቅላላው ኢትዮጵያማ ቢሆን ኑሮ በጣም በጣም ብዙ ጀነራሎች እና ባለስልጣኖች እዚህ ክስ በተጠቃለሉ ነበር። ግን አይደለም፣ የአዲስ አበባ ብቻ ነው የሚመለከተው። አሁን ይሄ የምርመራው ተጠናቆ ወደ ፍርድ ቤት በምን ያህል ጊዜ ውስጥ ይቀርባል ብለው ይገምታሉ? እንግዲህ በነገራችን ላይ አሁን ራሱ ይሄ የፖሊስ ኢንቨስቲጌሽን ስራውን ኦልሬዲ አሁን ልክ ከሱ ከቢሮው እንደወጣን ነው በስልክ የነገረን ስራውን እንደጀመረ።
እንግዲህ ይሄ ስራ ምን ያህል ቶሎ አጣድፈው በሁለት ሳምንት ውስጥ በሶስት ሳምንት ውስጥ ወደ ምንድነው አቃቤ ሕግ ይቀርባል። የአቃቢ ሕጉ እንደገና የራሱን እንትን አስተያየት ማለት ምርመራ ያደርግና ከዛ በኋላ ነው ወደ ፍርድ የሚቀርበው እና አይ ሆፕ ይሄ ነገር ይሄ ከማንኛውም በበለጠ ሊጣደፍ እንደሚችል ነው ተስፋ ማድረገው። ይሄ በዚህ ቀን ያልቃል ብሎ ለመናገር አስቸጋሪ ነው። ነገር ግን እኛ ያው የጊዜው ሳይሆን ማድረግ ያለብን በተለይ መረጃዎችን እና የማጠናከር የሚገባቸውን ስራዎች መስራት ነው። ምን ምን መረጃዎችን ትጠብቃላችሁ? ይሄን ዝግጅት የሚሰሙ ኢትዮጵያውያን አንዳንድ ጊዜ ምን ምን መረጃዎች እንደሚያስፈልጉ ላያውቁ ይችላሉ እና በትክክል በአሁኑ ሰዓት ጎሎናል የምትሏቸው መረጃዎች ምን ምን ናቸው? ምን ምን አይነት መረጃዎች ያሏቸው ሰዎች እናንተን ቢቀርቧችሁ ጥሩ ነው? በጣም ጥሩ። እኛ የምንፈልገው በተለይ እንግዲህ የኢትዮጵያ መንግስት እንደምታውቀው ሁለት መንግስት ነው ያለው ኢትዮጵያ። አንደኛው የሲምቦል የኢህአደግ መንግስት ነው። ሁለተኛው ግን ዋናው ያው የወያኔ መንግስት ነው። እኛ የምንፈልገው ከወያኔ መንግስት ከሚሊተሪው መዋቅር ውስጥ እዚያ አብረው የሰሩ ሰዎችና ከዚያ የወታደሩን አሰላለፍ በዚያ ጊዜ እነማን እነማን እንደተሰለፉ ለማወቅ ነው የምንፈልገው። ለምሳሌ አንዳንድ ነገሮችን ቦታዎችን ብነግርህ ምናልባት እዚያ ለነበሩ የወታደር ክፍሎች ሊረዳ ይችላል ብዬ አንድ ሊስት አዘጋጅቻለሁ። የሚጠቅም ከሆነ ማለት ጊዜ ካለህ ይህንን ይቻላል ማድረግ ይችላል። ምንድን ነው በምርጫ 97 ተከትሎ መለስ ዜናዊ የኤመርጀንሲ ስቴት ኦፍ ኤመርጀንሲ ካወጀ በኋላ የአስቸኳይ ጊዜ አዋጅ ጊዜያዊ አዋጅ ከ55,000 የጦር ኃይሎችን ወደ አዲስ አበባ ሞቢላይዝ አድርጓል። ከዚህ መካከል ለምሳሌ ያህል ለመሄድስ ብንፈልግ ምናልባት እዚያ ውስጥ የነበሩ የጦር አለቆች ወይም የተሳተፉ ወታደሮች እንደ አባልነት ካሉ ይህን ሰምተው ኢንፎርሜሽን ሊያቀብሉ እንዲችሉ ነው ይህን የምናገረው። አንደኛ የፌዴራል ፖሊስ 6-10 ባታሊዮን ተሰልፏል። ሁለተኛ የአጋዚ ኮማንዶ ባታሊዮን 6 ተሰልፈዋል፣ 6 ባታሊዮን ማለት ነው። ሶስተኛ ዋርሶ እና ባሌት ሚሊተሪ ትሬኒንግ ሴንተር 3 ባታሊዮን ተሰልፈዋል። እና 44ኛ ዲቪዥን ኮማንዶ ፎርስ 6 ባታሊዮን ተሰልፏል። ኤር ፎርስ ጋርድ 2 ባታሊዮን ተሰልፏል። ኖርዘርን ዲቪዥን መቀሌ 2 ባታሊዮን መጥተዋል። ሴንትራል ኮማንድ 2 ባታሊዮን መጥተዋል። ዌስተርን ዲቪዥን ባህር ዳር 2 ባታሊዮን መጥተዋል። ኢስተርን ዊንግ 1 ባታሊዮን መጥተዋል። በጠቅላላው 34 ባታሊዮን አዲስ አበባን ዙሪያዋን አጥሮ ስትራቴጂክ ቦታዎችን ሮድ ብሎክ ዘግቶ ለአገሪቱን ወይም ህዝቡን ማሳክር ለማድረግ የተሰለፈ ጦር ነበር። ይሄ ማለት አራተኛ ክፍለ ጦር እና አዲስ አበባ የነበረው ፌዴራል ፖሊስ የሴኩሪቲ 10,000 የወያኔ ማለት የቲፒኤልኤፍ ተዋጊዎች እንደ ሚሊሺያ እዚያ ያሉ እነሱን ሳይጨምር ነው። እንግዲህ እኛ የምንፈልገው መረጃ ከነዚህ ባታሊዮን ውስጥ እንደ አባልነት እንደ ኮማንዶ ወይም እንደ አዛዥ የነበሩ የጦር ኃይሎች ወይም አባላት ካሉ በዚያ ወቅት የነዚህ ጦር የነዚህ ዲቪዥን ጦር መሪዎች እነማን እንደነበሩ ኢንፎርሜሽን የሚሰጠን እንፈልጋለን። ከዚያ ባሻገር አዲስ አበባ በ7 ኮማንድ ፖስት ተከፍላ ነበር። እያንዳንዱ ኮማንድ ፖስት የራሱ እዝ ነበረው። ከዚህ ኮማንድ ፖስት የነበሩ አዛዦችን እነማን እንደነበሩ በየት ቦታ እንደነበሩ በየትኛው ምን እንዳደረጉ መረጃ እንፈልጋለን። እንግዲህ በእንደዚህ አይነቱ አካባቢ የነበሩ የጦር ኃይሎች ወይም የሲቪል ሰራተኞች ከነሱ ጋር አብረው የሰሩ መረጃ ቢሰጡን ይሄ ነገር በደንብ ሊጣደፍ ይችላል ብዬ አስባለሁ። ይህን ለማስተላለፍ ነው። እንግዲህ ጥያቄዎችን እያገባደርኩ ነው፣ እየጨረስኩ ነው ማለት እችላለሁ። 13 ተከሳሾች ናቸው በጽሁፍ እንዳየነው አሁን የቀረቡት 12 ናቸው። አንድ ተከሳሽ ስሙ አልተገለጸም፣ ማወቅ ይቻል ይሆን? እሱን ተከሳሽ ለጊዜው አቆይተነዋል። በሚስጥር እንዲያዝ የተደረገ ነው። በዚህም አካባቢ በሚስጥር ይዘነዋል። እሱ እንግዲህ ወደፊት ይገለጣል። አሁን ለአሁኑ ግን በሚስጥር እንዲያዝ ስለታሰበ ነው። ከሱ ባሻገር ሌሎችም ሊኖሩ ይችላሉ በተከታታይ የሚወጡ
በወንትድ ሊስት ላይ ያሉ በጣም ብዙ በርካታ አሉ። እነሱን በየጊዜው በዌብሳይት እና በዚህ በሚዲያ እናወጣቸዋለን። በእነሱ ላይ መረጃ እንፈልጋለን። ምንም የሚቀር ነገር ሊኖር አይችልም። በመጨረሻ እንዲህ አይነቱ ክስ መጀመሩ ምን ተጽዕኖ ይኖረዋል ይላሉ? በኢትዮጵያ ውስጥ ባለው የፖለቲካ አካሄድ የሚሆን እንደው በአጠቃላይ በሀገሪቱ ላይ ምን ተጽዕኖ ይኖረዋል? አዎ፣ እንደዚህ አይነቱ እንትን ሁለት መልእክት ነው የሚያስተላልፈው። አንደኛ የኢትዮጵያ ሕዝብ በምንኛውም አይነት በምንም እንደዚሁ ተበድሎ ተገፍቶ ዝም ብሎ ሊኖር እንደማይችል፣ እያንዳንዱ ዜጋ ደግሞ በራሱ መረጃ የመሰብሰቡን ሁኔታ እንዲቀጥልና እነዚህ መረጃ የተሰበሰባቸውን ሰዎች ጠቅላላ መረጃውን በእኛ ወይም በማንኛውም በሚያመቸው መንገድ መልእክቱን እንዲያስተላልፍ ይሆናል። መረጃ ለመሰብሰብ ይረዳል ማለት ነው። በሁለተኛ ደረጃ ደግሞ ማን አለብን ብለው እንደዚህ በህዝብ ላይ ወንጀል የሚፈጽሙ ሰዎች ምንጊዜም ቢሆን ይህ ወንጀል ምንም ኤክስፓየር የሚያደርግ ነገር አይደለም። 10 ዓመት፣ 20 ዓመት፣ 30 ዓመት፣ 40 ዓመትም ሊወስድ ይችላል። ነገር ግን እነዚህ ወንጀል የሰሩ ሰዎች በማንኛውም ጊዜ በወንጀል ተከሰው ለፍርድ እንደሚቀርቡ እንዲያውቁት መልእክት ነው የምናስተላልፈው። በጣም አመሰግናለሁ አቶ ሞላ ይግዛው። እንግዲህ በሌላም ጊዜ መልሼ አገኘዎታለሁ። በጣም ነው የማመሰግነው። አመሰግናለሁ። እኔም በጣም ዘርስትል